ጋቢና እናቷ አንጀሊካ በአንድ ሀብታም ሴት ስር ተቀጥረው በጽዳት ሰራተኝነት ይሰራሉ እናትና ልጅ ለስራ ዝቅ ብለው ታትረው በሚያገኟት ገቢ ኑሯቸውን ይመራሉ በአንደኛው ቀን ግን ጋቢና እናቷ ከአንድ ቤት ውስጥ የጽዳት ስራቸውን በመስራት ላይ ሳሉ ቀጥራ የምታሰራቸው ሀብታሟ ሴት ድንገት ትመጣለች። ንግግሯን የጀመረችው ግን በሰላምታ ወይም ባርናቆት ሳይሆን ጋቢን በመቆጣት ነበር ጋቢ የእናቷን ያክል የስራው ልምድ ስላልነበራት በመስቆጥ ማስጃ ሳሙናው ቴሌቪዥንና ሌሎች የኤሌክትሮኒክስ እቃዎችን ልታጸዳ ስትል ነበር አሰሪዋል የተመለከተቻት በፍጥነትም ድምጿን ከፍ አድርጋ አስቆመቻት ሀብታማ ሴት ጋቢን ቁጣ ዘል በሆነ ተግጻስ ተናገረቻት ይሄ እኮ የመስኮት ማስጃ ነው እንዴት በዚህ እንደ ስፒከር ያሉ እቃዎችን ታጸጃለሽ ስራውን ካልቻልች መተው ነው እኔ ብቁ ያልሆኑ ሰራተኞችን ቀጥሬ ማሰራት አልፈልግም እንደዚህ አይነት ስህተት ዳግም ማየት አልፈልግም ባለቤቶቹ አለመኖራቸው ጠቀመሽ እንጂ ቢኖሩ የከፋ ነገር ሊፈጠር እንደሚችል ማሰብ አለብሽ እያለች ጋቢ ላይ እጇን እየጠቁመች ተናገረቻት ጋቢም ቁጣ ተቀብላ አንገቷን ደፍታ የምትመለስ ሴት አልነበረችም እና በን ገንፈል ብላ እጇን እንደዚህ ልትጠቁምባት እንደማይገባ እንደማትችልም እየተናገረች ንግግሯን ልትቀጥል ስትል ህይወት ብዙ ያሳየቻትና ያስተማረቻት እናቷ አንጀሊካ ግን በመሃል ገብታ ነገሩን አበረደችው ጋቢም ነገሮች አዲስ ሆነውባት ነው አትዘኝባት እንዲህ አይነት ስህተት ሁለተኛ አይደገምም ጋቢም ይቅርታ ትጠይቃለች ስትል ለልጇም ለራሷም አስታራቂ ልሳን ሆነች ጉረኛዋና ኩፍሷ አሰሪዋ ሴትም ጀንን ብላ የጋቢን ይቅርታ ጥያቄ መጠበቅ ጀመረች ጋቢ ጋር ግን የወጣትነትና እንቢተኝነት አንድ ላይ ሆነው ይቅርታ መጠየቅን እንደ መሸነፍ አስቆጠሯት አፏም ዝም አስባሏት ሀብቷ ማሴት እናትሽን የሰማሻት አልመሰለኝም ይቅርታ ጠይቂ ተበለሻልኩ ስትል በድጋሚ የጋቢን ይቅርታ መጠየቅ እንደምትሻ ተናገረች የዕለት ጉርስን እያገኙ በስራ ለመቆየት አሰሪን ይቅርታ መጠየቅ እጅግ ቀላል ነገር እንደሆነ የምታውቀው የጋቢ እናትም ጋቢን በአይኗ ጠቀስ እያደረገች ይቅርታ እንድትጠይቅ ለመነቻት ጋቢም እየከበዳትም ቢሆን በመጨረሻም አሰሪዋን ሴት ይቅርታ ይህ አይደገምም ስትል ይቅርቷን ጠየቀች ጋቢና እናቷ ሌላም ስራ አለባቸው ልብሶችን በየፈርጁ ያደርጋሉ ያጣጥፋሉ ያስተካክላሉ ታዲያ በየስራቸው መሃል ስለኖሯቸው ማውራታቸው ግድ ነው ጋቢ ይህ የሚሰሩት ስራ የሰለቻት ትመስላለች። ማይ እስከ መቼ እንደዚህ እንኖራለን እስከ መቼ የሰው ባሪያ እንሰራለን ተመልከች እስቲ ማይ ኑሯችን ከወር አሰልቺ ነው ምናገኛት ገቢ ጥቂት ናት አዲስ ነገር ህይወታችን ውስጥ መፍጠር አልቻልንም ሰርቶ ከዛ ደግሞ እዳ መክፈል ምን ጥቅም አለው ማይ ስትል መሬቷን ለእናቷ ትገልጻለች ጋቢ ቀጥላም በእናቷ ስልክ የተደወለውን የእዳ ክፍያ ጥሪ ከተመለከተች በኋላ እናቴ በየጊዜው የሚደወለውን የእዳ ክፈሉ ስልክ እንኳን አልሰለቸሽም እስቲ ንገሪኝ አዲስ መኪና አዲስ ቤትስ አላማረሽም ስትል ሀሳቧን እናቷ ላይ ለማጋባት ትሞክራለች በብዙ የህይወት ውጣ ተፈትና ተስቃይታ ያለፈችው የእናት ልብ ግን ይህን አልተቀበለም ጋቢ ማን እንደ መኪና እንደ አዲስ ቤት ያለውን ነገር አያምሮን ብለሽ ነው ግን ረፊ ይህ አያዋጣንም ሌላው ቀርቶ የሀገር ኢኮኖሚ እንዲህ እየተናጠ በእኛ በራሳችን ስራ እንጀምር ማለት እብደት ነው ይህን ነገር ማድረግ አንችልም ስትል ልጇን ትመክራታለች። ጋቢ ግን አዲስ ሐሳብ አላት እናቷ እና ምንም እንኳን በሰው ስር ተቀጥረው ቢሰሩ በጽዳት ስራው ግን ጥሩ ልምድ እናውቀታላቸው ታዲያ ይህን አቅማቸውን ተጠቅመው ለምን የራሳቸውን የግል ጽዳት አገልግሎት አይከፍቱም። ይህ ነበር የጋቢ ሐሳብ ይህ ሐሳብ ለጋቢ የማይሆን ትርፍ የለሽ ይብሱንም አክሳሪ ነበር ይህን አረግን ማለት ባዶጃችንን ወጣን ማለት ነው አውቃለሁ ልጄ እኔም በአንቺ እርሜ ልክ እንዳንችው ብዙ እቅዶች ብዙ ህልሞች ነበሩኝ ህልሞች ይሳኩባታል የምትባለው አሜሪካ ግን ለእኔ ተቃራኒ ነበረች ልጄ ህይወት እንደዚህ እንደምናስበው ቀላል አይደለም ይህን ተረጂ ይህ ለጋቢ ከእናቷ አንጀሊካ የተሰጠ ምክር ነበር የጋቢ እናት ገና ለጋ ወጣት እያለች ልክ እንደ ጋቢ ሁሉ የግል ስራ የመጀመር ሀሳብ ልቧን ፈንቅሎ ወጥቶ በራሷ ስራ የመጀመር ሙከራዎችን አድርጋ ነበር ነገር ግን ሳይሳካላት ላስቀርና ባዶ እጇን በዕዳ ብቻ ተከባ ራሷን አገኘች ይህን ያሳለፈችው አንጀሊካ ታዲያ ጋቢ ድጋሚ ይህን ስተት እንድትሰራው አልፈቀደችላትም በጋቢና እናቷ ንግግር መሃል ድንገት ኩፍሷ አሰሪያቸው ሊዛ ትደርሳለች ስራው አልተነካም አልጋ እንኳን አልተነጠፈም እናትና ልጅ ግን የጦፍ ላይ ናችሁ ይህ ምን አይነት ግድ የለሽነት ነው ስትል በቁጧዋ ትሸነቁጣቸዋለች አንጀሊካ ምንጊዜም ጥረቷ ነገሮች እንዳይባባሱ መጣርና በስራ ገበታቸው ላይም መቆየት ነው ጋቢ ግን መሯታል ያሰሪያቸውን ቁጣና ግልምጫ አንገፍግፏታል ሁለታቸውን ተለያይታችሁ እንድትሰሩ አደርጋለሁ ወይ ደግሞ ራሴ ሌላ እርምጃ ወስዳሉ ስትል ለነበረችው ሊዛም ጋቢ ያልተጠበቀ በለ የተሞላ መልሷን ሰጠቻት ጋቢ ወሰነች ስሚ ሊዛ እኔን እንዳሻሽ የምታሽሩበት ጊዜ አብቅቷል ልጅ ስራሽ እኔ ለቅቅ ያለው ስትል የስራ ልብሷን አውልቃ ወረወረችላት አሰሪዋ የጋቢ ውሳኔ አስደንግጧታል አስገርሟታልም ምስኪንና አንጀሊካ ግን ጋቢን ተያለች ትማጸናታለች ሆኖም ጋቢ ወስና ነበርና ቤቱን ጥላ ወጣች አሰሪዋም ሴት ሊዛ በአንጀሊካ ጋቢ ተጸጽታ ይቅርታ ካልጠየቀች በቀር ድጋሚ ስራዋን እንደማታገኝ ገልጻላት እርሷን ብትሆን አንገቷን ደፍታ ስራዋን ብቻ እንድትሰራ አስጠንቅቃት ወጣች ምስኪን አንጀሊካ ሁሉን ይሁን ብላ ከመቀበል ውጪ ምልጫም አልነበራት ጋቢ ያላትን ገንዘብ ሁሉ አውጥታ የማስታወቂያ ስራና ተያያዥ ወጪዎች ላይ በማዋል በግሏ ልትጀምር ጀምር ላሰበችው የጽዳት ስራ ድርጅት ሰዎችን ማሳወቅ ጀመረች ነገር ግን እናቷ እንዳለቻት ሁሉ ነገሮች ጋቢ እንዳሰበችው ሳይሆኑ ተቃራኒ ሆኑ ጋቢ ስራዋን ለማስተዋወቅ ብዙ ለፋች በየመንገዱ በየቤቱ ባገኘችው አጋጣሚ ሁሉ በራሪ ወረቀቶቿን ሰዎች አንብበው ደንበኛ እንዲሆኗት አረች ነገር ግን ችላ ተብሎ ከመታለፍ የሹፈት ሰለባ ከመሆንና ፊት ላይ በር ከማዘጋት ያለፈ ነገር አላተረፈችም ነበር በመጨረሻም እጇ ላይ የነበረች አትን ጥሪት ተጨረሰች ማጣች ክፍያዎችም ተደራረቡባት በደስታም በሀዘኗም ግን አንዲት መጠጊያ ነበረቻት ዳግም ወደ እናቷ መራች በጊዜው እናት አንጀሊካ ስራ ላይ ነበረች ጋቢም ለእናቷ ያገጠማትን ሁሉ አጫወተቻት እናቷም የመከረቻት ነገር ሁሉ ልክ እንደነበርና አመጣጧም ወደ ቅድሞ ስራቸው ለመመለስ እንደሆነ ነገረቻት በዚህም መሃል አሰሪዋ ሊዛ የአንጀሊካ ና ሌሎች የስራ አጋሮቿን ደሞዝ ይዛ እና አንጀሊካ ካሉበት ትደርሳለች ስትደርስ ግን የቀድሞ ሰራተኛዋ ጋቢን በመመልከቷ በመገረም መቼም አመጣትሽ ይቅርታ ጠይቀሽ ወደ ስራሽ ለመመለስ ነው ስትል ትናገራታለች ጋቢም በአሁንታ መልስ ልትሰጥ ስትል አንጀሊካ ታቋርጣትና አያይ ጋቢ የመጣችው እኔ ልታይ ነው ለዛ አይደለም ብላ ከሊዛ ከተቀበለችው ደሞዝ እንደያዘች ጋቢን ለብቻዋ ልታወራት ወደ ውጭ ወጣች በዛም ጋቢ በዚህ ተስፋ እንዳትቆርጥ ደግማ ደጋግማም እንድትሞክር መከረቻት ጋቢ ግን ብዙ ጊዜ እንደሞከረችና ተስፋም እንዳጣች በድጋሚ ልናቷ አስረዳቻት ልጇ ልታበርታ የተነሳችው አንጀሊካ ግን ልዜ መቶ ጊዜ ሞክረች ካልተሳካ መቶ አንደኛውን ሞክሪው ያለ ጽናትና ትጋት ካሰብነው ዓላማ አንደርስም እኔ ቶሎ ተስፋ በመቁረጤ ከመንገድ ተመልሻለሁ ይህ ነገር ግን በአንቺም እንዲደርስ አልፈልግም በይ ይህን ገንዘብ ያዥ ለማስታወቂያ ሥራ ይሆንሻል በድጋሚ የጀመርሽውን ቀጢ ስትል አነሳሳቻት ጋቢም በእናቷ ብርታት ሰጭነትና አለኝታነት ልቧ በድጋሚ ተስፋ ሰንቆ ምንም እንኳን ከእናቷ ገንዘብ መቀበል ቢከብዳትም እጥፍ ድርባ አድርጋ እንደምትመል አምና እናቷን ተሰናብታ በድጋሚ ጉዞዋን ቀጠለች በራሪ ወረቀቶችንም አሳተማ በየቤቱ በየቦታው እየዞረች የጽዳት ሥራዋን ማስተዋወቅ ጀመረች በዚኛው ጊዜ ግን ጋቢ ሰዎች ሲንቋትና ፊት ሲነሷት አላዘነችም የልቁንስ የሰዎች ፊት መንሳትና ለእሷ ብርታት እየሆናት ነበር በመጨረሻም ትግስቷ ፍሬ አፍርቶ ጋቢ ደመኞች ማፍራት ቻለች አንድ ሁለት እያለም ሞያዋ ታወቀላት ገበያውም ደራ ጋቢም ከዚህ አልፋ በስሯ ሌሎች ቀጥራ ማሰራት ቻለች ከወራቶች በኋላም ጋቢ እናቷ ጋር መጣች ተጠፋፍተው የቆዩት እናትና ልጅ በመገናኘታቸው እጅግ ተደሰቱ ጋቢም ለእናቷ ነገሮች እንደተሳኩላትና ስራውም እንደደራላት ነገረቻት በአንቺ የተስፋ ሰጭነት ብርታት መሆን ባይሆን ኖሮ የትም ባልደረስኩ ስትል እናቷን አመሰገነች ሰራተኞቿ አንድ በአንድ የቀነሱባት ኩፍሷ ሊዛን መጣች ነገር ግን ከዚህ በኋላ እንዳሻት አንጀሊካንም ቢሆን ማዘዝና ማዞር እንደማትችልና አንጀሊካም ከውድ ልጇ ጋቢ ጋር ራሳቸው የሚያስተዳድሩት ስራ እንደሚሰሩ ገለጹላት ሊዛ ግን ሰራተኞቿ ተምናምነው ነበርና ያለቻትን አንዲት ታታሪ ሰራተኛ አንጀሊካንም እንዳታጣት ስትል ለመነቻት አንጀሊካ ግን የተሻለ ነገር ላይነችና ወደኋላም አልዞረች ጋቢ ሊዛን አዎ ሰራተኞችሽ አንድ በአንድ ከዱሽ ግን ገምቺ አሁን ለማን እየሰሩ እንደሆነ በአንቺ እየተናቁና እየተሰደቡ ከሚሰሩ ከኔ ጋር በፍቅርና መተሳሰብ ደስ ብሏቸው እየሰሩ ነው ስትል ሚያንጨርጭራትን ዜና አበሰረቻት ጋቢም ሰራተኞቿ ቁጥራቸው የቀነሰው ጋቢ ጋር የገቡ መሆኑ ገባት ጋቢና እናቷ አንጀሊካም ቤቱን ጥለው ወጡ ጋቢ ውጭ ላይ ለእናቷ የገዛችላትን መኪና እያሳየቻት እናትም እጅግ ተደሰተች ምንም እንኳን መኪናው ጥቂት ያገለገለ ቢሆንም ይህ ግን ለአንጀሊካ ሙሉ አለም ነበር በልጇ እጅግ ደስ አላት ከዚህም በኋላ ልጅና እናት የራሳቸውን የጽዳት ድርጅት ተደጋግፈው ሊመሩ ጉዟቸውን ቀጠሉ በተስፋ መቁረጥ ውስጥ የነበረው ህይወታቸው በታጋሽነትና ጽኑ ጥረታቸው በደስታና ሀሴት ተለወጠ